ሰላም ነው ወይ? አለን። ሄዋን እንግዲህ ሙዚቀኛ ከመሆኗ በፊት እንደማንኛውም ኢትዮጵያ ውስጥ እንዳደገች በቤተሰቦቿ ባያቷ በእናቷ በአባቷ ፍቅር ስፔሻሊ ደግሞ በአባቷ በጣም አባቴ በጣም ሙዚቃ እንደወድና ሙዚቀኛ እንደሆን በጣም ኢንፍሉዌንስ አድርጎብኝ አባባቴ ሙዚቃ ፍቅር ተጠልፊ ወደኩ ልጅ መብል ግነት አይሆንም። ቤት ውስጥ ያለው የሙዚቃ መንፈስ የነበረው አባታችን በጣም ሙዚቃ ያዳምጥ ነበር እና ሄዋን እሱ ተጽኑ አድሮባታል ብዬ ነው ማስበው። በልጅነቴ እንኳን የነበርኩ መተበቀው ፎቶ ላይ ምናም ስላለ አባታችን እንዳልኩ ሙዚቃ ያዳምጥ ስለነበረ እኔ በልጅነቴ ደንስ ነበር። ሄዋን ደግሞ በመስፈኑ በልጅነታችን ተቀናጅተን ነበር። ያው አባታችን የሚሰማው የትግርኛ ዘፈን ነው። የነ ወድት ኩልን ወድት ካቦ የትግርኛ ኦልዲስ ዘፈኖች ናቸው። እና አስቴርን ተጫውት ነበር ግን ብዙም አይደለም። ያው ዝም ብለ እንደ ልጅነት የምትዘፍነው ነገር ነው እንጂ በተለምዶ ሞራሁን ነው ያው በደንብ ይወጣጩ። መጀመሪያ ስቴጅ ላይ ሳያት ያው መክሊቴን ስለቀማችን ተናድቼ ነበር። ክለብ ላይ ነው መጀመሪያ ሄዋን ስትዘፍን ያየኋት። የድሮ ዘፈን እና አስቴርን ምናምን በጣም ነው በቃ ውስጤ ትልቅ ስሜት ነበር የተሰማኝ። ከሄቪ ጋራ ያው ምን ተዋወቀው መጀመሪያ ከየሃባንድ የሚባል ግሩፕ ነበር። ከዛ ጊዜ ጀምሮ ከኛ ጋራ ያው ካቨር ሲንገር ሆና ተሰራ ነበር ስቴጅ ላይ። ከዛ በኋላ ያው ሞር ኮንሰንትሬሽን የእንግሊዘኛ ዘፈኖች ላይ ምናምን እንደዚህ የውጭ ሀገር ዘፈኖች ላይ ነበር ኮንሰንትሬሽን የነበረው። ጃኖ ባለት ጃኖ ባንድ በጣም ትልቅ ባንድ ነው። ለኔ ቤተሰቤ ነው። በጣም የኔ በጣም ብዙ ታሪኬ ብዙ የሙዚቃ ጅምሬ ጃኖ ነው። በጣም ብዙ ነገር የተማርኩበት እንደ ዩኒቨርሲቲ የምቆጥረው ትልቅ ባንድ ነው እና ከስራም ባሻገር ደግሞ እንደ ቤተሰብ ብዙ ነገር እየተደጋገፈን እየተማማርን ሁሉም እዛ ውስጥ የነበሩትን የጃኖ ባንድ ሙዚቀኞች ማኔጀራችን አቶ አዲስ ገሰሰ የአልበሙ ፕሮዲውሰር ቢላዝዌል ወይም ጂጂ ባለቤት እንዲሁም ደግሞ ሳሙኤል ተፈራ አቶ ኤርሚያስ አመልጋ ሁሉም ለኛ በቃ በጣም ብዙ ነገራችንን አስተካክለን ተምረን እንድናልፍ ያደረጉን ትልቅ ስብስብ ነው ጃኖ። ከዛ በኋላ ያ ጃኖ ደግሞ እንደገና አብረን ነበርን። ጃኖ ከገባሽ በኋላ ሁለቱንም ነበር ተሰራይ ነበርው። በኋላ ግን ያው ከብዙ ጉትጉታ በኋላ ወደ የኛ ሀገር ነገር ላይ መለሳለች። ከዛ የራሷ የሆነ ዲስቲንክቱን ፈጠረች። ሌላ ሰው ጋር አትሊስት ሰምቸው ማላቀውን አዲስ የሆነቶን ፈጠረችና በዛ ውስጥ ነው እንግዲህ እንትን ማረጋት ሙዚካሊ ራሷን ቀስ ያለች ዴቨሎፕ ያደረገች ልጅነት ይመስለኛል። not only that የሜሎዲ understanding gua ye harmonic understanding gua ምናምን የዛ ነው ያል። ጃኖ ውስጥ ያለሽ በደንብ ብዙ ነገርን ፒክ ያደረገች ይመስለኛል። ከዛ በኋላ ደግሞ አሁን እንደምታት ደግሞ right now she is a solo artist ከጃኖ በኋላ I guess እንግዲህ በፊት እኔ ከማቃት massively ለውጥ አላት።
ዘፈኖች የምታዳምጠው ነገር ጀምሮ የተቀየረች ነው የሚመስለኝ እና አድቫንስ አድርጋለች። ያው ከዋን ጋር ብዙም ስለምንተዋወቅ አልከበደኝም። ደስ የሚል ነበር፣ መንፈሱ ደስ ይላል። ያው በራሷም ጥረት ላይ ስለሆነች ማገዝም ነው እንደጓደኛ መስራቱም ደግሞ በጣም ደስተኛ ነበር። ደስ ይላል ብቻ መንፈሱ አጠቃላይ ደስ ይላል። ብዙ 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 ተሻሽላለች በጣም በብዙ መልኩ ማለት ነው። አረዳዷም አለመሰልቸቷም አለመድከሟም ብዙ ነገሮችን ያው እዛም ሆና ብዙ ነገር ተምራባቸዋለች ብዬ አስባለሁ። ከወጣች በኋላም በራሷ ሂደቶች ደግሞ በጣም እያሻሻለች ነው የምታችው እና ያ ነገሮች በጣም ጠቅመዋታል። እንዴት ነው ከጃኖ በኋላ ወደ ሶሎ ካሪየር ገባው? ግን እኔ ምን አስባለሁ መሰለ ወይ ምን አምናለሁ፣ ቲም ቀየርኩኝ እንጂ ሙዚቃ በቲም ነው የሚሰራው። አንድ ሰው ብቻውን ምንም ማድረግ አይችልም። ወይም ደግሞ ሙዚቀኛው ዊ ኒድ ገጣሚ፣ ደራሲ ሊሆን ይችላል፣ አቀናባሪ፣ የተለያዩ ዳይሬክተሮች፣ ፕሮዳክሽን ሊሆን ይችላል። የፕሮጀክቱ በቲም የምንሰራው ነገር ነው እና አሁን ቲሙ ተቀየረ እንጂ ሶሎ ምናምን እምለው ነገር አይደለም። እንዲያውም አንዳንዶቹ ሙዚቀኞች ለምሳሌ ሚኪ ጃኖ፣ ወንደሰኒሁ ከድሮ ከጃኖ ጀምሮ በጣም ብዙ ሰፖርት አድርገውኝ ሙሉ ለሙሉ ቲም አልቀየርኩም እና ይሄ ደግሞ ሌላ ካራክተር ነው፣ ሌላ ኤክስፒሪየንስ ነው። በጣም ደስተኛ ነኝ ከእግዚአብሔር ይመስገን። ዲጄ ሚላ እባላለሁ። ከሄዋን ጋር አዲሱ አልበም ላይ ሄዋን በሚለው አልበም ላይ በአምስት ትራክ ተሳትፈን ቆይታችን በጣም አሪፍ ነበር። ከሄዋን ጋር በጣም ስለምንቀራረብ አሪፍ አድርገን የሰራሉ የሰራ ነው። እንደነገርኩ አምስት ትራክ ነው። ከአምስቱ ትራክ አንዱ ሸይሙና ነው። ሸይሙና የኢትዮጵያና ውጭውን ደግሞ ውጭ ያለውን የሂፕሀፕ ጀነርን ሚክስ ለማድረግ ነው የሞከርነው እና አሪፍ አድርገን አምጥተነዋል። በግጥሙ ደግሞ ናትናኤል ግርማቸው ቆንጆ አድርጎ ተሳትፏል። ሄዋንም በሚገርም ሁኔታ ነው ፐርፎርም ያደረገችው። ብዙ ጊዜም አልወሰደብንም፣ ቆንጆ አድርገን የሰራ ነው። ጤና ይስጥልኝ፣ እንደምናችሁ። ለመላው የሄዋን አድናቂዎች በሙላ አዲሱ የሄዋን አልበም እንደምትወዱት ተስፋ አድርጋለሁ። ሁለት የዘፈኖች በማቀናበር የተሳትፌበታለሁ። አንደኛው ይሰማኛልና ትፈለጋለህ የሚሉትን ሁለት ዘፈኖች በማቀናበር ተሳትፌበታለሁ። ሄዋን በግሩም ሁኔታ ነው የተጫወተችው። እኛ በጣም ወደነዋል። እናንተም እንደምትወዱት ተስፋ አደርጋለሁ። አዲስ ጣዕም አለው፣ ደስ የሚል ለዛ አለው። ለሁሉም አይነት ጄኔሬሽን ይሆናል ብለን ያሰብነውን አልበም ለእናንተ አበርክተናል። እናንተ ደግሞ በማዳመጥ ምላሹን መስጠት ይቻላል ማለት ነው። ጉድ ላክ ለሄዋን ይቅናሽ። ታንክ ዩ።